የቻይና መንግስት ከቻይና የንግድ ቻምበር ጋር በጋራ በመሆን የተለያዩ የህክምና ቁሳቁሶችን እንዲሁም የኮቪድ መከላከያ ግባቶችን ነው ለአማራ ክልል መንግስት ድጋፍ ያደረገው በድጋፉም ከ255 በላይ የተለያዩ ማስኮችን ጨምሮ እንዲሁም የመተንፈሻ መሳሪያዎችና የህሙማን መከታተያ የህክምና ቁሳቁሶችም ተበርክተዋል ድጋፉን ያቀረቡት በኢትዮጵያ የቻይና ኤምባሲ ኢኮኖሚና ንግድ አማካሪ ሚኒስትር ሊዮ የቻይና መንግስት በተለይ የኮቪድ ወረርሽኝን ለመከላከል ሀገራቸው ለኢትዮጵያ ድጋፍ በማድረግ የመጀመሪያ እንደነበረችም አንስተዋል አሁን የተደረገው ድጋፍም ወረሽኙን ለመክታት በሚደረገው ጥረት ሚና ያለው እንደሆነም ተናግረዋል ይህን እድል በመጠቀም ልባዊ ምስጋናዬን ለርዕሰ መስተዳድሩ ማቅረብ እፈልጋለሁ በክልላቸው ያሉ የቻይና ካምፓኒዎች በማገዝ ትልቅ ሚና አላቸው የዛሬው ድጋፍም የቻይና ንግድ ቻምበር ባደረገው ድጋፍ የተለያዩ የህክምና ቁሳቁሶች የመጡት ጠቅላይ ሚኒስትሩ ባቀረቡት የድጋፍ ጥሪ ነው በጋራ ጥረት ወረርሽኙን መከላከልና ማጥፋት እንችላለን ብያምናለው የአማራ ክልል ከፍተኛ የህዝብ ቁጥር ካላቸው ክልሎች መሃል አንዱ ነው በመሆኑም እነዚህ ድጋፎች መገረሜታቸው የጎላ ይሆናል በርክክብ ስነ ላይ የተገኙት የአማራ ክልል ርዕሰ መስተዳደር አቶ አገኘው ተሻገርም ለድጋፉ አመስግነው በተለይ ወረርሽኙን ለመግታት በጋራ መስራት ይገባልም ብለዋል በቻይና መንግስት በኩል ከቻይና ቢዝነስ ማህበረሰብ በተደረገልን ድጋፍ ተሰኝቻለሁ በአማራ ክልል ህዝብ ስምም ማመስገን ወዳለው ይህ ድጋፍም እጅግ አስፈላጊና ወዳጅነትን የሚያሳድግ ነው ይህ ጊዜም በጋራ ተደጋግፈን የምንቆምበት ነው ወረርሽን የዓለም ፈተና በመሆኑ በጋራ መስራትን ይጠይቃል ለዚህም ድጋፍ ጠቅላይ ሚኒስትር አብይ አህመድን ማመስገን ፈልጋለሁ ምክንያቱም በእሳቸው ጥረት የተገኘ በመሆኑ ርዕሰ መስተዳድር አገኘው ተሻገር በርክክብ ስነስርዓቱ ወቅትም የቻይና ባለ ሀብቶች በክልሉ በኢንቨስትመንት እንዲሳተፉም ጥሪ አቅርበዋል በክልሉ ጸጥታው አስተማማኝ በመሆኑ እናንተ የቻይና ኩባንያዎች በኢንቨስትመንት መሳተፍ ትችላላችሁ በእኛ በኩል አስፈላጊውን ሁሉ እናደርጋለን አሁንም በክልላችን የተሰማሩ የቻይና ኩባንያዎች አሉ በነጻነትና ያለምንም ስጋት እየሰሩ ይገኛሉ አሁንም ሌሎች ድርጅቶች እንዲሳተፉ ጥሬን አቀርባለሁ ለድጋፉም ከ23 ሚሊዮን ብር በላይ ወጪም ተደርጎበታል